زاري ليت بالونيتا استي بروغرامين لجمر متاو طياقي ازي بانجليزي يتصافو مالتنو بسو طياقي نو مجمرو عند كفل وست وي دمو عند بيت وست 100 نفس غداوش نبرو عندون بتغلوت من يحل نفس غداوش يقرالو يلال طياقيو ጥያቄውን መልሱን ያሰባችሁ ጠብቁኝ መጨረሻ ላይ እኔም መልሱን መልሳለሁ በደንብ አስቡበት ትሪኪ ነው ጥያቄው ቪዲዮውን እንግዲህ የጀመርኩት በጥያቄ ነው ምክንያት አለኝ ሰሞኑን እንግዲህ ወሬ ሁሉ ስለ ቻት ጂፒቲ ሆኗል ቻት ጂፒቲ ምንድነው ለሚለው ጥያቄ ባጭሩ ChatGPT is a natural language processing tool driven by AI technology that allows you to have human-like conversation and much more with the chatbot. The language model can answer questions, assist you with tasks like composing emails, essays, and codilal. ዝች ላይ ማስመር ያለባችሁ to have human-like conversation የሚለው ነው. ChatGPT በpen AI በሚባል ካምፓኒ የተሰራ ሶፍትዌር ነው ታዲያ ምን ማካበድ ያስፈልጋል ማለት ሚሊየንስ ኦፍ ሶፍትዌሮች ተሰርቷል ምንድነው የሚለየው ChatGPT ከሌሎቹ ለምትሉ በቀላሉ በመሳሌ ለማስረዳት ያህል እናንተ ስለ አባይ ወንዝ ግጥም መጻፍ ፈልጋችሁ ጉግልን ለምሳሌ በተጠይቁት እንግዲህ ትልቁ ሰርች ኢንጂን ጉግል ነው ጉግል ላይ እስቲ ስለ አባይ ወንዝ ግጥም ጻፍልኝ ብላችሁ ብጽፉለት የተጻፈ ኦሬዲ የተጻፈ ነው እንጂ ከራሱ ጀነሬት አድርጎ አይጽፍላችሁም ሶ እዚህ ጋር ChatGPT ላይ ደግሞ ዘ ሴም ኳስቸን በተጠይቁት ስለ አባይ ምን የመሰለ ግጥም ይጽፍላችኋል ያ ማለት ምን ማለት ነው ከዚ ሶፍትዌር ጋር ከቻጂፒቲ ሶፍትዌር ጋር የሂዩማን ላይክ አይነት ከሰው ጋር እንደምታወሩ አይነት ስሜት የሚሰጥ መልስ ነው የሚሰጣችሁ ስለዚህ ምሳሌ ስለ ተክላይ ሚስተር አብይ አህመድ ግጥም ጻፍልን ብትሉት ግጥም አድርጎ ይጽፍላችኋል ማለት ነው በሚገርም ሁኔታ ፋክቶችን አስቀምጦ ለምሳሌ የምታስተውሱ ከሆነ ታሪክ ላይ የአጼ ቴዎድሮስ ልጅ ፕሪንስ ልዑል አለማየሁ በእንግሊዞች ታፍኖ ተሄዷል ያው አንድ ልጅ ቻጂፒቲን እስቲ ስለ ፕሪንስ አለማየሁ ስለ ልዑል አለማየሁ ግጥም ጻፍልኝ ብሎት ይሄን የመሰለ ግጥም ምታዩትን ግጥም ጽፎለታል ቹ እንደዚሁም ኢዮብ የሚባል ልጅ በዚህ መልኩ ስለ አባይ ግድብ ቻጂፒቲን ጠይቆት ይሄን የመሰለ ግጥም ጽፎለታል ስለዚህ ኢንተራክቲቭ ነው ልክ ነፍስ ያለው አካልን ኮንሺየስ የሆነ ነፍስ ያለውን አካልን ጠይቃችሁ መልስ እንደሚሰጣችሁ ያህል ሂዩማን ላይክ የሆነ መልስ ነው የሚሰጣችሁ ሶ ይሄ አርቲፊሻል ኢንተለጀንስ በእንትን ብቻ አይደለም በግጥም ብቻ አይደለም የቤት ስራችሁን ይሰራላችኋል በጣም ኮምፕሌክስ የሆነ ሂሳብ ስራዎችን ይሰራል እንደውም ትንሽ ኮድ ራሱ ላይክ ፕሮግራሚንግ ላንጉጆችን ተጠቅሞ ኮድ ያደርጋል ከነሰው ማለት ነው ለምሳሌ ዌብሳይት ሁሉ ዴቨሎፕ ያደርግላችኋል ከዚህ በኋላ የምታዩአቸው ምስሎች በጠቅላላ ወይ ደግሞ ከስካውን ድረስ የሚያያችኋቸው ምስሎች AI generated ይሆኑ ትክክለኛ ለሆኑ ምስሎች ናቸው አርቲፊሻል ኢንተለጀንስ ጀነሬት ያደረጋቸው ምስሎች ናቸው ያውን የምታዩአቸው እንግዲህ ከካቶሊኩ ጳጳስ ከፖፕ ፍራንሲስ ጀምሮ ያለማችን ቁጥር አንድ አባታም ከሆነው ከኢላን ሙስክ እንደዚሁም የቀድሞው ፕሬዚደንት ትራምፕ በዚህ መልኩ ሰሞኑ ያው እንደሚታወቀው እንዳይትድ ሆኗል ያው ልክ እንደተያዘድርኩ በዚህ መልኩ እንግዲህ ፎቶዎች ተለቀዋል ያሁኑ ደግሞ የአሜሪካ ፕሬዚደንት ባይደን በዚህ መልኩ ያው ሲጨፍር በዚህ መልኩ ያው
like really የሚመስል ምስል ጀነሬት ያደርግላችኋል እንግዲህ ይህ AI generated የሆነ ምስሎች በChat GPT ሳይሆን የሆነው በMid Journey በሚባል እንደዚሁ artificial intelligenceን የሚጠቀም AI generate image generate የሚያደርግ እንደዚሁ ሶፍትዌር ነው ብዙዎቻችን እንዴት ነው ChatGPT ይሄን የመሰለ ጥያቄ የሚመልሰው እንዴ ኮምፕሌክስ የሆነ ግጥም የሚጽፈው ለምትሉ እኛው ራሳችንን እንግዲህ ትሬን ያደረግነው ምንድነው ብዙ ዚያው ዊኪፒዲያ ላይ የሆነ ነገር ስንፈልግ መጻፍ ስንፈልግ አርቲክሎች ስንፈልግ ሳይንስ ጆርናሎች ስንፈልግ ያን ነገር ቢሰበስብና ያን የተሰበሰበን ነገር እንግዲህ ካምፓኒው ያን መረጃ ይሰበስብና ይሄንን ሶፍትዌር ያሰለጥንበታል ማለት ነው። ልክ ልጃችንን ልጅ ስናሳድግ እንደምናደርገው ማለት ነው። ያው ቋንቋ ስናስለምድ የምናደርጋቸው ነገሮች አሉ አይደል? የሆነ ነገር እንዲያቁም እናደርጋቸው ነገሮች ትሬን እናደርጋቸው ማለት ነው። ልክ እንደዛ ነው ይሄም ትሬን ነው። ምንድነው ልዩነቱ? ልክ እኛ የትኛውንም ነገር ኢንተርኔት ላይ ስገብተን ስንፈልግ ያ ነገር ያው ሬጅስተር ይሆንና እንደ ዳታ ተቀምጦ ያ ዳታ እንግዲህ ማሰልጠኛ ይሆናል ማለት ነው። በዛ መልኩ ነው እንግዲህ ጥያቄያችንን በዚህ መልኩ ሻርፕ ሆኖ ሊመልስልን የሚችለው። በጣም ትልልቅ ሶፍትዌር ኢንጂነሮች በተለይ ደግሞ ያለማችን ቁጥር አንድ አፕታም የሆነው ኢላን ሙስክ በጉዳዩ ዙሪያ ላይ በጣም በሰፊው ትዊተር ላይ ሲጽፍ ነበር እንደዚሁም ትዊተር ላይ እንዲሁም ሌላ ሶሻል ሚዲያ ላይ ይህን ነገር ባለበት እንዲቆም ቢያንስ ለስድስት ወር እንዲቆም የተለያየ ደብዳቤ ሲዘዋወር ነበር ያው ህብረተሰቡ እንዲፈርም ማለት ነው። ምክንያታቸው ምንድነው? በዚህ ፍጥነት ከሄደ በሚቀጥሉት 10 አመታት ብዙ ስራዎችን ሰዎች የሚሰሩባቸውን እኛ የምንሰራቸውን ስራዎች ከጥቅም ውጪ ሊያደርጋቸው ይችላል ወይ ደግሞ ሙሉ በሙሉ ያው ዶሚኔት አድርጎ AI artificial intelligence ሊወስዳቸው ይችላል ከዛም በላይ ደግሞ እኛኑኑ ያው ዶሚኔት አድርጎ በዚህ መልኩ ከቀጠለ ንቃተ ህሊና ይኖረውና ያው እኛንም ወደ ማጥፋት ስለሚሄድ ሬጉሌሽን ያስፈልጋል መቆጣጠር አለብን በማለት ነው ይሄ ደብዳቤ የተዘዋወረ የሚገኘው። ያው ChatGPT እንግዲህ ፖዚቲቭሊ ኢንተግሬት ካደረግነው ለላይፋችን በጣም ጠቃሚ ነው ይረዳናል ብዙ እንድናቅ ያደርገናል ነገር ግን እንደዛውም ደግሞ ኔጌቲቭ ነገር ከተጠቀምንበት ያው እንደሚታወቀው ለማጭበርበር እንዲሁም ሌላም ወንጀሎች ለመስራት እንጠቀምበታለን። ቢላ እጅም ይቆርጣልም ስጋም ይቆርጣል አትክልትም ይቆርጣል ስለዚህ ተጠንቅቀን ለፖዚቲቭ ነገር ካዋል ነው ለሂዩማኒቲ ዴቨሎፕመንት ይጠቅማል ብዬ ነው ማስበው። ስለዚህ በፈጠር ነው ሰው በፈጠረው ነገር ተበልጦ በኋላ ወደ መጥፋት እንዳይሄድ ያው ጥንቃቄ ቢደረግ ብዬ ነው የማምነው። አርቲፊሻል ኢንተለጀንስ ኢንተራክቲቭ የሆነ ወይ ደግሞ ለሰው ህሊና ወይ ኮንሺየስነስ ነው የሚባለው የቀረበ አርቲፊሻል ኢንተለጀንስ እንግዲህ በቻት ጂፒቲ በትንሹም ቢሆን አይተናል። ብዙ ከቻት ጂፒቲ በላይ ሌላ የሆኑ ብዙ አፕሊኬሽኖች አሉ። ያው ቻት ጂፒቲ ነው በጣም ታዋቂ የሆኑ በአሁን ሰዓት አርቲፊሻል ጀነራል ኢንተለጀንስ AGI ያው እዚህ ደርሷል። ብዙዎቻችን እንግዲህ ከ20 ከ30 አመት በኋላ ነበረ ነገር ግን አሁን እንደምታዩት በ2023 በዚህ መልኩ ደርሷል። ስለዚህ በህይወታችን ኢንተግሬት አድርገን ወደፊት አብረን ለመጓዝ መሞከር ነው እንጂ ኦሬዲ ምንድነው የሚባለው the genie is out of the bottle የሚሉት አባባል አለ እና ጂኒው ከቦትል ውስጥ ወጥቷል ስለዚህ ለማቆም መሞከሩ ያው ምንም ፉታይል ነው። አስገራሚ ጊዜ ላይ ነው ኢንተረስቲንግም ነው ፊቸሩን ስታስቡት አንዳንድ ነገሮችም ያስፈራሉ።
ያው ብዙ ስራዎችአችን ሰው የሚሰራቸው ስራዎች በሚከተሉት 10 20 አመታት በአርቲፊሻል ኢንተለጀንስ እንደሚወሰድ ምንም ትርትር የለውም። ChatGPT ደግሞ በትንሹም ይሄንን ባለፉት ወራቶች አሳይቷል። እንግዲህ በChatGPT ዙሪያ የተወሰነ መረጃ ለማድረስ ብዬ ነው ያው መነጋገሪያ ስለሆነ በጣም መስት ነው የሚባል ነገር ስለሆነ የግድ ማወቅ ያለብን ቴክኖሎጂ ስለሆነ ነው ያቀረብኩት። ለማጠቃለያ እንግዲህ ቃል በገባሁት መሰረት ጥያቄውን መልሼ ለሰናባታችሁ። ጥያቄው መታስተውሱ ከሆነ እንዲ ነበር የሚለው በአንድ ክፍል ውስጥ 100 ነፍሰ ገዳዮች አሉ አንዱን ስትገሉት ስንት ይቀራል ነው መልሱን እንግዲህ እናንተ የመለሳችሁትን ታቁታላችሁ በያስባሉኝ ብዙዎቻችን 99 ይቀራል ብለን ነው የመለስነው ነገር ግን መልሱ እንደዛ አይደለም ለከ 100 አንዱን ስንገለው 99 ቢቀርም እኛ አንዱን ስለገደል ነው እኛ ተደምረን ያው ሰው የገደለ ሰው ነፍሰ ገዳይ አይደለም ይባላል እኛው ራሳችን 99 ላይ እንጨመርና 100 ይሆናል ማለት ነው መልሱ ያው 100 ነው ማለት ነው 99 አይደለም ትሪኪ ጥያቄ ነው ይሄንን እንግዲህ ChatGPT በሚገባ አብራርቶ መልሷል በትክክል ማለት ነው እዚ ላይ ደርሰናል በአርቲፊሻል ኢንተለጀንስ ዙሪያ ወይ ደግሞ በአርቲፊሻል ጀነራል ኢንተለጀንስ ዙሪያ በተለይ ChatGPT ናስመልክቼ ያቀረብኩት መረጃ ይሄንን ይመስላል እንደዚህ አይነት መረጃ የሚመቻችሁ ከሆነ እስቲ በኮሜንት ግለጹልኝ ነው ወይበት እናንተስ ቴክኖሎጂውን እንዴት ታዩታላችሁ ለኛ ሀገር ምን ያህል ጥቅም ይኖረዋል ፐርሰናሊ ደግሞ እየተጠቀማችሁት ነው ወይ ምን ጠይቃችሁት ልታቆት ይችላልላችሁ እሱን ነገሩኝ እንወያይበት እንደ ድል ሆኖ እኛ ሀገር እንግዲህ ሳንፎርቹኔት ChatGPT አክቲቭ አይደለም ያው የግድ የምዕራብ ዓለሙን አሜሪካ ዩሮፕ ላይኖስ አሁን እየሰራ የሚገኘው ስለዚህ ChatGPTን ፉሊ አክሰስ ለማድረግ ከፈለጋችሁ አሜሪካ ዘመድ ካላችሁ አውሮፓ ወይ ደግሞ ሌላ ቦታ ዘመድ ካላችሁ አክቲቭ የሆነ ሰው ይግድ አክቲቭ አድርጉላችሁ ነው ለምን በስልክ ነው አክቲቭ የሚሆኑ አፕሊኬሽን ስለዚህ ኢትዮጵያ ውስጥ አይሰራም ያው ወደፊት ይሰራል ብዬ ተስፋ አድርጋለሁ ነገር ግን አርቲፊሻል ኢንተለጀንስ AI ኢንተግሬት ያደረገ የማይክሮሶፍት በማይክሮሶፍት ኤክስፕሎረር የተካው bing.com የሚባለው ዌብሳይት ይህን ChatGPTን በተወሰነ መልኩ ሰርች ኢንጂኑ ላይ ኢንተግሬት አድርጎ እየሰራ ስለሆነ እስከ ChatGPT fully ያገራችን ፋንክሽን እስከሚሆን ድረስ bing.com ተጠቅማችሁ የተወሰነም ነገር ማግኘት ትችላላችሁ ለማለት ነው አዲስ አውቶችንን ሼር ላይክ ሰብስክራይብ በማድረግኛ ቤተሰብ ይሁኑ ደግሜ በሌላ ፕሮግራም እስከማገኛችሁ ሰላም ሁኑልኝ ጤና ይስጥልኝ